አሸባሪው ህዋት ህዝብን ከመግደል ከማዋረድ ከማንገላታት ባሻገር አጥፍተን እንጥፋ በሚል መሪ የሽብርተኝነት አላማውን ይዞ እየተንቀሳቀሰ ይገኛል። የሐዋሳ ከተማ አስተዳደርም የሽብርተኛ ቡድን ከመድረገጽ ለማጥፋት በባለፉት ጊዜያት ከሰንቅ ጀምሮ የተለያዩ ድጋፎች ሲያደርጉ እንደነበር የሐዋሳ ከተማ አስተዳደር ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ በሰጡት መግለጫ ተናግረዋል። በፊትም በነበረና አስተዋጽኦ በተለያዩ ድጋፎች መንግስት በሚጠይቅን ሁሉ ስንሳተፍ ነው የቆየነው። ስንቅ በሌሎችም ዝግጅቶች ሲሳተፉ ነበር። ሐዋሳ ከተማ አስተዳደር በሚገባ ተሳትፏል። የሐዋሳ ህዝብም ተሳትፏል። የሐዋሳ ባለሀብቶች ተሳትፏል። ለዚህም ከተማ አስተዳደሩ ትልቅ ምስጋና ነው። በተለይ ኢትዮጵያ አሁን ላይ ከህዝቦቿ ድጋፍ የሚያሻት ወቅት ነው ያሉት ከንቲባው፣ ጦርነቱ የሁለት ክልሎች ብቻ አለመሆኑንም ተናግረዋል። በሰሜኑ ኢትዮጵያ አካባቢ እየተካሄደ ያለው ጦርነት የሁለት ክልሎች ጦርነት ብቻ አይደለም። ጁንታ ኃይል እንደምታውቁት የኢትዮጵያ ጠላት ነው። የኢትዮጵያ ወገን የኢትዮጵያ ጠባቂ የሆነውን የኢትዮጵያን መከላከያ ኃይል በመውጋት ነው ይሄ ኃይል የጀመረው። ስለዚህ ብዙ የኢትዮጵያ ፕሮጀክቶችን በማጥፋት የኢትዮጵያን ጥቅም በማጉደል ነው ስራው ነው የጀመረው። ስለዚህ ጁንታው የሁለት ክልል ጠላት ብቻ ሳይሆን የሁላችንም ጠላት ነው፣ የኢትዮጵያውያን ጠላት ነው፣ የሀገራችን ጠላት ነው። ሁላችንም በነቂስ ወጥተን የሚጠበቅብን ሁሉ አድርገን ሀገራችንን የምናድንበት ምዕራፍ ነውና የከተማችን ነዋሪዎች ይህንን በሚገባ ይወጣል ብዬ አስባለሁ። በመሆኑም የከተማው ህዝብም ይህንን በመረዳት ድጋፋችሁን አጠናክራችሁ እንድትቀጥሉ ሲሉም ጥሪ አስተላልፈዋል። አንዱም የሆነው እስከ ድንበር ሄዶ እስከ ቦታው ሄዶ መዝመትን ይጠይቃል። ይሄ አመራሩን ጨምሮ ከዛሬ ጀምሮ ወደዛ ተመልምሎ መሄድ ነው የሚሆነው። የከተማው ሌሎችም ወጣቶች በዚሁ ይሳተፋል የሚል አካል ሁሉ በዚሁ እንዲሳተፍ ማድረጉን ዝግጅት በደንብ አጠናቀናል። ስለዚህ በከተማችን የነበረው የሴቶች ተሳትፎ እጅግ የሚደነቅ ትልቅ ድርሻ ነበራቸው። ይህ ተጠናክሮ የሚቀጥል ነው የሚሆነው። ቅድም እንዳነሳሁት አሁን የተግባር ጊዜ ነው፣ ወሳኝ ምዕራፍ ላይ ያለ ነው። ይህንን ወሳኝ ምዕራፍ በተሻለ በድል እንድናልፍ ሴቱ ወንዱ አቅም ያለው ሁሉ ይህንን የሚወጣ ነው የሚሆነው። እስከ ግንባር በመሄድ እዚህ ያለውም እንደዛው የሚጠበቅብን ሁሉ እያደረግን ይህን ሰላም ይህንን የሀገራችን የምትመኘውን ብልጽግና ለማምጣት ምንችለን ሁሉ የምናደርግ ነው የሚሆነው። ሌላው ደግሞ የከተማው ማህበረሰብ ይህ አሸባሪ ቡድን ለመመከት እንዲቻልም አካባቢያችሁን ከጁንታው በመጠበቅ ሊሆን ይገባል ሲሉ ማክለዋል። በዚህ ሰዓት የሚፈለገው ሁሉም የከተማችን ነዋሪዎች ጸጥታቸው እንዲጠብቁ፣ ሰላማቸው እንዲጠብቁ፣ ያልተለመደ ድርጊት ሳያገኙ ለሚመለከተው አካል ቶሎ እንዲያቀርቡ። በዚህ ሰዓት የወታደር ስራ ነው የፖሊስ ስራ ነው የሚባል ነገር የለም። ጸጥታው የሁላችንም ስራ ነው። አካባቢያችን መጠበቅ የሁላችንም ኃላፊነት ነው። ሐዋሳ እንደምታውቋት በጣም ሰፊ ከተማ ነች። በጣም ብዙ ቱሪስት ገብቶ ይወጣል፣ በተለይ የሀገር ውስጥ ቱሪስት። ስለዚህ እንግዶች ሲመጡ መታወቂያቸውን በደንብ ማየት፣ መፈተሽ፣ እንግዶቹን በአግባቡ ማስተናገድ ይጠበቅብናል። ያልተለመዱ እንቅስቃሴዎችን ሲያስተውል ማህበረሰቡ ይህንን ለሚመለከተው አካል ማቅረብ፣ ከፖሊስ ጋር ተቀራርበው መስራት፣ በየአካባቢው በየሰፈሩ በየመንደሩ ሰው ማህበረሰቡ መንደሩን መጠበቅ አካባቢውን መጠበቅ ቤት ሲያከራይም በደንብ ለይቶ ህጋዊ ዶክመንት ላለው ሰው ብቻ ወይም ህጋዊ ዶክመንት ማቅረብ ለሚችል ሰው ብቻ ማከራየት ይጠበቅበታል። የሀገር መከላከያ ሰራዊት ለመቀላቀል የሚዘምቱ ማናቸውም የህብረተሰብ ክፍሎች በተመለከተም ይህ መግለጫ ከተሰጠበት ጊዜ ጀምሮ ወደ ከተማ አስተዳደሩ በመምጣት መመዝገብ አለባችሁ ሲሉም ከንቲባው መልእክታቸውን አስተላልፈዋል።